አመሰግናለሁ እኔና ሀያሴው ይላል የዕለቱ ርዕስ ገጣሚ ነኝ የህዝብ ጉዳይ የሚገደኝ ብዕር ከወረቀት ካላወዳጀሁ የሚጨንቀኝ አዎ ገጣሚ ነኝ ድንገት አንጀቴ እህል እህል አለ ያገኘኋትን ባለዳስ ምግብ ቤት ሰታትብ የገባው የምጠቀማትን ተጠቀሜ መቶ ብራ አውጥቼ ስካፈል አስተናጋጁ ምን አለ ያስጨምራል ምኑ የበላኸው ቁጣ በላይ ላይ ነደደ የምሆነውን አጣው ብስጭት አትከነከነኝ በዚህ የቁጣ ንዳድ ውስጥ ሆኜ የሚከተለውን ግጥም ጻፉ መቶ ብር ርእስ ነው መቶ ብር መቶ ብር ምንም የማይገዛብሽ ሀገር ወዴት ልበልልሽ ብረረረ ብርርር ብርርር የቸገረ ነገር ምን መተሳሰብ ቢኖር አሁን እንዲህ ሳነብ ከጀርባዬ ዷ ደሽ ተረምረምረም ድው የሚል ሙዚቃ አብሮኝ ቢጮህ ግጥም በጃዝ ሆነ ማለት አይደለምን ከዚያ እኔም በምሳጤ እቀጥላለሁ ተከዝ ኮስተር አይኔን ፈጠጥ እያደረጉ ሕዝቡን ድማሜውስ ለመክተት ጭብጨባ ለማግኘት የምትከተለውአንስንኝ ሰካ አደርጋለሁ መቶ ብር አንተ መቶ ብር ስም ብቻ ሆንክኮ እንደ ሰላም ሚኒስቴር አመሰግናለሁ! አመሰግናለሁ ገጣሚ በዋዛ የሚያልፈው ሐሳብ ቸል የሚለው ክንውን የለም እውነት ነው እኔም ገጣሚ ነኝና አይኖቼ ለሚያዩት ጆሮዎቼ ለሚሰሙት ሁነቶች ዘለለት ስል ናቸው ለአብነት እነሆ አንድ የታክሲ ረዳት የሞላ የሞላ አንድ ሰው እድለኛ እያለ ሲጮ ሰማው ድንቄም እድለኛ አልሁና የምትከተለዋን ግጥም ጻፉ የሞላ የሞላ አንድ ሰው እድለኛ ይላል ያበረኛ ወሬኛ የሞላ ታክሲ ውስጥ ምን ይሰራል እድለኛ ነገረኛ ቀጣዩ ግጥሜ ለኢትዮጵያ ስነ ጽሁፍ እንግዳ ነው ልብ በሉ የመጀመሪያው አጭርና ወረቀት ላይ በስርዓት የማይጻፍ ርዕስ ያለው ግጥም ይላል ርዕሱ ኢትዮጵያ አገሬ አንቺ ቡራቡሬ ከቦሽ የሚኖረው ሀዘነዢ ወሬ እስኪ ሊጠይቅሽ አረ እንዴት ዋልሽ ዛሬ ጥር ሁለት ቀን 2015 ዓ ም በዩቲዩብ ልዩ ልዩ አንገት የሚያስደፉ ዜናዎችን አይቼ ልቦናዬ ተነክቶ የጻፍኩት ግጥ አንቺ ኢትዮጵያ ላይ በሚያርፈው ገጀራ እነሱ ይበላሉ የማያቅ እንጀራ ከየት በቀለ ሆን ይሄ ሁሉ አውራ ይቅርታ አውራ ያልሁት እንዲገጥምልኝ ሽቼ እንጂ የፈለግኩት አውሬ ለማለት ነው ስነ ግጥም ሙያ አይደለም እጣፈንታ እንጂ እንዲል ፈረንጅ ከልጅነቴ ጀምሮ አብሮኛ ጥበብ ነው ግጥም ለአንዳንድ ለአንዳንዶቻችሁ ባይዋጥላችሁም ከቀናት መካከል ባንዱ ለአንዱ ሀያሲ የግጥም ስራዎችን ሰብስቤ ሰጠውት አደከምከኝ አለ መጀመሪያውኑ በደከመ ድምፅ ምን አደከመ አልኩት ውስጥን በሚመረምር የገጣሚ አይን እያየሁት ከአንተ ጋር ግጥማቸውን እንዳይላቸው የጎበኞች ሰዎች በዙና ደከምሁ አለመመታከት ይባስ ገጣሚያን በጣም በዙ ከሆነ ገጣሚነት መክሊት መሆኑ ቀረ ማለት ነው ብሎ ታላቅ ትካዜው ስገባ ገባ ተበሳጨው አንተ ሀያሲ ስለምን ትሆናለህ ከይሲ ምድር በገጣሚያን ብትሞላ ጉዳቱ ምንድር ነው ዘርዝረው በመላ ጠየቅሁት መልስ ግን አልነበረውምና ዝም አለ ጠቅላይ ሚኒስትሩ ግጥም ይገጥማሉ አረ ከንቲባዋም ግጥም ይገጥማሉ ችግሩ ምንድነው ቢገጥም በኃይሉ ልም በሌላኛው ለት ደግሞ ወደ ሌላኛው ሀያሲ ዘንድ አቀናሁና ግጥሞቼን ሰጠሁት ሀያሲው በጥሞና እንዳነበበው ሲነግረኝ ደስ ተሰኘው ርዕስ አወጣ ትችልበታለ አለኝ በሆዴ ረመግጠም ምችላለው እያልኩ ደስታዬን ቆጥቤ ተደሰጥኩ ከግጥሞቼ መካከል ከፍተኛ ምናባይነት የሚስተዋልበትን አንድ ግጥም አነሳና እዚህ ጋር ልክ እንደ በረሸሽ ከውስጥ እንደሚሸሽ ብልሃል ለመሆኑ በረሸሽ የሚለው ቃል ትርጉሙ ምንድር ነው አለኝ ሳቄ መጣ እውነቴን የምለው ሳቄ መጣ ከአያሴ የማልጠብቀው ጥያቄ ነውና ከውስጠቴ የሚወጣውን ሳቅ መደበቅ አልተቻለኝም እንደ ገጣሚ የአስተውሎት ሳቅ ስቄ ስጨርስ ግጥሙ የሚለው እንደ በረሸሽ ከውስጥ እንደሚሸሽ ነው አደል ስልጠየኩ አዎ አለ በቃ በረሸሽ ማለት በግጥሙ ውስጥ እንደተጠቀሰው ከውስጥ የሚሸሽ ነገር ማለት ነው ብዬ መለስኩ ወዲያው የንካ ማለት አንድ ግጥም መጣልኝ ሳቄ መጣ ከውስጠት ይወጣ ሳቄን ሳቀ ቢጠራው ሳቄን ሳቃነቀው አልሁ ትችት በዚያ አላቆምም አንድ ወደ ጎን በጣም የተለጠጠ ባለብዙ ሀረግ ስንኝ ወደ ታች በጣም የረዘመ ግጥሜን አነሳና አሁን የዚህ ግጥም ቤት ምን ቤት ነው ጸጋዬ ቤት ወይስ ጸጋ ኮንዶሚኒየም ሲል አሾፈብኝ ባላ ቆይ እኔ እንዳቅሜ አቅሜ የራሴ ግጥም ቤት መፍጠር አልችልምን አልኩ እምባ አልችልም ወይ አያሲው መልሱ ዝምታ ሆነ ውዴ ሆይ እስኪንንሸራሸር በሚል ርዕስ በጻፍከው ግጥም ውስጥ በቀለበት መንገድ እንጓዝ ተቃቅፈን የሚል ስንኛ አንብብ ያለው ከግርጌው ላይ ደግሞ ተጻፈ ህዳር ስድስት ቀን 198 ይላል ልክ ነው አልሁት አሁን ግጥሙም በጻፍክበት ወቅት ግን የቀለበት መንገዱ አልነበረም አለኝ ምንድነው የሚያውራው የሰውዬ ተናደድኩ የሚያውራው ሁሉ ግጥሜ ሳይገባው ነውና በጣም ተናደዱ ያልከው ሁሉ ትክክል ነው የገጣሚ ሀገር ግን አዲስ አበባ ብቻ አይደለችም ገጣሚ የትም ነው አገሩ በግጥም ውስጥ የተጠቀሰው የቀለበት መንገድ በምናብ የፈጠርኩት እንጂ ይሄ ዲዛይኑ ላይ ቀለበት ካለቀ በኋላ ጥያቄ ምልክት የሚመስለው የአዲስ አበባ መንገድ አይደለም አያሲው ይህ ንግግሬ የገቡ አልመሰለኝም በቸልታ ራሱን ነቅንቆ ወደ ሌላ ጥያቄ አመራ ከግጥሞች የመካከል እምዬ ኢትዮጵያ በሚል ርዕስ የጻፍኩትን ቅን የለበስ ባለ ሶስት ስኒን ግጥም በአያ አይኑ ትክ ብሎ እያየ እና ምን ይሁን አለኝ ምኑ አልኩት በማርጀትህ ምን ይፈጠር ብለህ ነው ይህን የጻፍከው አለኝ በዚህ ጊዜ ፍገጋልኩ አልኩ እንደ ገጣሚ ግጥሙን እስኪያንብበው አለኝ እንደሚከተለው አነበብኩለት እምዬ ኢትዮጵያ አንቺ ታዳጊ ሀገር ሲባል እየሰማሁ ምንም ሳልፈጥብላት በትረካ አረጀሁ አዎ አረጀሁ ኢትዮጵያ ከታዳጊ ሀገራት አንዷናት ሲባል እየሰማሁ ነው ያደግኩት አሁንም እየሰማሁ ነው እኔ ግን ይኸው ምንም ሳልፈጥል አረጀው አልሁት ከዚያም ሀያሲው በመርማሪ አይኑ እያየኝ ግጥም በቃላት መጫወት አይደለም አለና ግጥሜን አፍንጨለ ወርውሮልኝ ሄደ በወቅቱ እንደ ሰው ተከፋሁ እንደ ገጣሚ ግን በሀያሲው ድርጊት ደስ ተሰኘው አለቃ ባሳዝነው አንዳንድ ቃላትና ፍቾቻቸው በሚለው አዲሱ መጽሐፋቸው ሂስ የሚለውን ቃል እንዲፈቱታል ሄዛ ሂድ ወደዛ ሂስ ለመዝጊያ በብዙ መድረኮች አቅርቢያት ከፍተኛው ቅናን ያተረፍኩባትን ቃላት ያተረፍኩባትን ታላቁ አለቅኔ ያሰኘችኝን ነባር ግጥሜ ልጋብዛችሁና ጨዋታዬን ልቋጭ ሽንኩርት ይላለ ርእሱ ሽንኩርት ሸናኩርት ኩርት ኩርትረትረት ኩራት አይሁንም ራት አመሰግናለን